ራሻ በቤላሩስ ድንበር ላይ ተገኝተው ለመነጋገር ያቀረበችውን ጥያቄ ዛሬ ያለምንም ቅድመ ሁኔታ ቢቀበሉም ራሻ ከምዕራብ ሀገራት ጋር ያላት መካረር በመቀጠሉ ፕሬዝዳንት ፑቲን የኒውክሌር መቃወሚያ ኃይላቸው በተጠንቀቅ ላይ እንዲሆን ትዕዛዝ አስተላልፈዋል። የኔቶ አባላት የኃይል መግለጫ ያወጡ መሆኑና በራሽያ ላይ ከፍተኛ ማዕቀብ መጣላቸው ለውሳኔያቸው ምክንያት መሆኑን ፑቲን አስታውቀዋል። ውሳኔውን አስመልክቶ በኤቢሲ ዜና ምላሽ የሰጡት የዋይት ሃውስ ቃል አቀባይ ጆን ፓስኪ በበኩላቸው ከኔቶም ሆነ ከዩክሬን የተደቀነ ማስፈራሪያ እንደሌለ በመግለጽ ራሽያ ጥቃቷን ለመቀጠል የሌለ ስጋት እየፈጠረች ነው ብለዋል። ይህ በእንዲህ እንዳለ የራሽያ ጦር የዩክሬንን ዋና ከተማ ኪቭ እና ሌሎች ከተሞችን ለመቆጣጠር የሚያደርገው ውጊያ አራተኛ ቀኑን ይዞ እንደቀጠለ ነው። የራሽያ ጦር ካርኪቭ ወደ ተሰኘው የዩክሬን ሁለተኛ ትልቁ ከተማ የገባ ሲሆን በስፍራው ከባድ ውጊያ እየተካሄደ መሆኑንና ራሽያ ከተማውን መቆጣጠር እንዳቃታት የዩክሬን ዋና አቃቤ ሕግ የሆኑት ኢሪና ቬንዲክቶቫ ገልጸዋል። ራሽያ በበኩሏ ከሽብርተኛ የተቃጣ ስጋትን ለማጥፋት ባለችው ጦርነት ድል ያገኘች መሆኗንና 821 የዩክሬን ወታደራዊ ተቋማትን 87 ታንኮችንና ሌሎች ኢላማዎችን ማውደሟን አስታውቃለች። የምዕራብ ሀገር አጋሮች ለዚለንስኪ የእርዳታ ጥሪ ምላሽ መስጠታቸውን የቀጠሉ ሲሆን አዲሱ የጀርመን ቻንስለር ኦላፍ ቮልስ በትላንትናው ዕለት 1000 የታንክ አምካኝ መሳሪያዎችንና 500 ሚሳኤሎችን እንደሚልኩ ተናግረዋል። ፈረንሳይም የመከላከያ መሳሪያዎችንና ነዳጅ እንደምትልክ አስታውቃለች። ራሽያ በዩክሬን ላይ ያካሄደችው ወረራ እስከ 4 ሚሊዮን ዩክሬናውያን ሀገራቸውን ጥለው እንዲሰደዱ ያደርግ ይችላል ሲል የተባበሩት መንግስታት ድርጅት በዚህ ሳምንት አስታውቋል። ይህም በ70 ዓመት ታሪክ ውስጥ በአውሮፓ ያልታየ የስደተኛ ቀውስ እንደሚያስከትል ተጠቁሟል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን መረጃ እንደሚያሳየው እስካሁን 368,000 ዩክሬናውያን ወደ ጎረቤት ሀገራት የተሰደዱ ሲሆን ቁጥሩ እያሻቀ ሊሄድ እንደሚችል ተገልጿል። ፖላንድ፣ ሞልዶቫ፣ ሮማኒያ፣ ስሎቫኪያና ሃንጋሪ የራሽያን ውጊያ ሸሽተው የሚወጡ ዩክሬናውያን ስደተኞችን ለመቀበል በኮቪድ-19 ምክንያት ጥለውት የነበረውን የድንበር ላይ ቁጥጥር ያላሉ ሲሆን የፖላንድ መንግስት ድንበሩን ሙሉ በሙሉ ክፍት በማድረግ ሰዎች ያለምንም መታወቂያ መግባት እንዲችሉ ፈቅዷል። በተመሳሳይ የሞልዶቪያ ፕሬዝዳንት ማያ ሳንዱ መንግስታቸው ጊዜያዊ መጠለያ ጣቢያዎችን ማቋቋሙን በትዊተር ገጻቸው ላይ አስተውቀዋል። የራሽያ ፕሬዝዳንት አጋሪ ሆኖት የሃንጋሪ ጠቅላይ ሚኒስትርም ስደተኞች ያለምንም ማስረጃ እንዲገቡ የፈቀዱ ሲሆን ሀገራቸው በራሽያ ላይ የሚጣል ማንኛውንም ማዕቀብ እንደማትከላከል አስተውቀዋል። የዩናይትድ ስቴትስ ፕሬዝዳንት ምክር ቤታቸው ለዩክሬን የሚውል 6.4 ቢሊዮን ዶላር እንዲጸድቅላቸው የጠየቁ ሲሆን ከዛ ውስጥ የተወሰነው ገንዘብ ለሰብአዊ እርዳታ የሚውል መሆኑ ተገልጿል። ሰሜን ኮሪያ በቤጂንግ የሚካሄደው የክረምት ኦሎምፒክ ከተጀመረ ወዲህ ለአንድ ወር ገደማ አቋርጣ የነበረውን የቦለስቲክ ሚሳኤል ተኩስ ዛሬ ጠዋት አካሄዳለች። ደቡብ ኮሪያ ለጋዜጠኞች ባስተላለፈችው መልእክት ሰሜን ኮሪያ ከጠዋቱ 1 ሰዓት ከ52 ደቂቃ የተኮሰችው ሚሳኤል ከሱናን አካባቢ ተነስቶ በፔንሱላ ምስራቃዊ የባህር ዳርቻ አቅራቢያ የሚገኝ ውሃ ውስጥ አርፏል። ይህን ተከትሎ በሲኦል የሚገኘው ብሔራዊ የጸጥታ ምክር ቤት አስቸኳይ ስብሰባ በፕሬዝዳንቱ ጽህፈት ቤት ያካሄደ ሲሆን ባለስልጣናቱ ዓለም በዩክሬን እየተካሄደ ያለውን ጦርነት ለማስቆም ጥረት እያደረገ ባለበት ወቅት የሚሳኤል ፍተሻ ተኩስ መካሄዱ በከፍተኛ ሁኔታ እንዳሳሰባቸው አስታውቀዋል። የዩናይትድ ስቴትስ እና የህንድ ፓስፊክ እዝ ዛሬ ባወጣው መግለጫ ሰሜን ኮሪያ ያካሄደችውን የቦለስቲክ ሚሳኤል ተኩስ አውግዞ ፒዮንግያንግ ከተጨማሪ አዋኪ ድርጊቶች እንድትቆጠብ አስጠንቅቋል። በጉዳዩ ላይ ከደቡብ ኮሪያ፣ ጃፓን እና ሌሎች የቀጠናው አጋሮች ጋር እየተነጋገረ መሆኑንም ጨምሮ ገልጿል። በዩናይትድ ስቴትስ ደጋፊነት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የቀረበውን ራሽያን የሚቃወም የውሳኔ ሐሳብ ቻይና ድምጽ ተአቅቦ በማድረግ ለራሽያ ድጋፍ ሳትሰጥ ቀርታለች። በመንግስታቱ ድርጅት የቻይና አምባሳደር የሆኑት ዣንግ ጀን ራሽያ ጥሳለች ያሉትን የዩክሬንን ሉዓላዊነትና የግዛት አንድነት እንድታከብር መጠየቃቸው ሞስኮን ሊያሳዝን እንደሚችል ተገልጿል። ቻይና በዩክሬን ወረራ ዙሪያ ገለልተኛ አቋም መያዟ የራሽያ ጥቃት ቻይና ከገመተችው ውጪ ገፍቶ ሄዷል ወይስ ቻይና ባለቀ ሰዓት ፍርሃት ገብቷታል የሚሉ ጥያቄዎችን አስነስቷል። አድማጮች ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪዎቹ
በውጭ ስላሉ የኢትዮጵያ ቅርሶችን እንነጋገራለን። አያያዝ ያስፈልጋቸዋል ለነሱ ደህንነት ከምንም በላይ ተቆርቋሪ ያስፈልጋቸዋል በቃ እንደ ልጅህ እንደ ቤትህ እንደ አንድ እንደሚያድግ ልጅህ መንከባከባለብና ብዙ አደጋ ይደርስባቸዋል ቅርሶች በተለይ አቶ አለባቸው ደሳለኝ የለንደን ነዋሪ በውጭ ያሉ የኢትዮጵያ ቅርሶችን ሰብሳቢም ናቸው እንሰማቸዋለን ከነገ በስቲያ ረቡ ስለሚከበረው የዩክሬን ወረራ አራተኛ ቀን ነው ደማጣራቀቁ ነው የዩክሬን መከላከያ ኃይሎችና ሲቪል ተዋጊዎች ዋና ከተማይቱ ኪየቭ እንዳትወድቅ ለመከላከል እየተፋለሙ መሆናቸው ተዘግቧል የሩሲያ ወታደሮች ዛሬ የሀገሪቱን ሁለተኛ ግዙፍ ከተማ ሃርኪቭን ይዘዋል ይሁን እንጂ ከባድ ተቃውሞና መጋፈጥም እንደገጠማቸው እየተሰማ ነው Associated Press እንደዘገበው ውጊያው በእጅጉ ከብዷል ከሩሲያ ድንበር 40 ኪሎ ሜትር ላይ የምትገኘው ሃርኪቭ ለመግባት ሩሲያውያኑ በበረታ ሰዓት ውስጥ ማለፍ እንደነበረባቸው የመንግስታቱ ድርጅት አቃቢ ህግ ኤሪና ቬኔዲክቶቫ ተናግረዋል ሃርኪቭ ውስጥ ዛሬ ከባድ ፍንዳታ ተሰምቷል የዩክሬን ፕሬዝዳንት ጽህፈት ቤት በሰጠው መግለጫ ሩሲያውያኑ አንድ የጋዝ ማስተላለፊያ መስመር ማፈንዳታቸውን አመልክቷል በሌላ አቅጣጫ በሩሲያ በሚደገፉት ተገንጣዮች ላለፉት 8 ዓመታት ተይዛ በቆየችው ዳኔትስክ ከተማ ላይ የከባድ መሳሪያ ድብደባ መካሄዱን የሚጠቁሙ ዘገባዎች ወጥተዋል። ከሩሲያ ጋር ለሰላም ድርድር ለመቀመጥ ፈቃደኛና ዝግጁ መሆናቸውን የሚናገሩት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ቤላሩስ ከገቡት የሩሲያ ልዑካን ጋር ግን የመገናኘት ፍላጎት እንደሌላቸው አስታውቀው ሰዎቻቸውን ሳይልኩ ቀርተዋል። ፑቲን የቤላሩስን ምድር በሰሜን በኩል ለከፈቱት ወረራ እንደመንደርደሪያ ተጠቅመዋልና ቤላሩስ ተቀባይነት የላትም ብለዋል ዜሌንስኪ። ምዕራባውያኑ ለዜሌንስኪ የደረሱልኝ ጥሪ ምላሽ እየሰጡ መሆናቸውም ተነግሯል። የጀርመን ቻንስለር ኦላፍ ሾልስ 1000 ጸረ ታንክ መሳሪያዎችና 500 ከመሬት ወደ አየር ተወንጫፊ ስቲንገር ሚሳይሎችን በተፋጠነ ሁኔታ እንደሚልኩላቸው ገልጸዋል። ፈረንሳይ ደግሞ የመከላከያ ትጥቆችና ነዳጅ እንደምትልክ የፕሬዝዳንቱ ጽህፈት ቤት አስታውቋል። ፕሬዝዳንት ዜሌንስኪ ዛሬ ባወጡት ትዊት ጸረ ጦርነት ህብረቱ እየሰራ ነው ብለዋል። የውጭ ጉዳይ ሚኒስትራቸው ድሚትሮ ኩሌባ ደግሞ የሌሎች ሀገሮች ዜጎች ተዋጊዎቻቸውን እንዲቀላቀሉ በትዊተር ጋብዘዋል። ጦርነቱን የሚሸሸው ሰው ቁጥር እየጨመረ በመሆኑ አውራ ጎዳናዎች መጨናነቃቸው ተገልጿል። ሁኔታው ፈጥኖ የማይረግብና የማይለወጥ ከሆነ 4 ሚሊዮን ሰው ሊሰደድ እንደሚችል ያስጠነቀቀው የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር UNHCR እስከዛሬ ሀገሩን እየጣለ ወደ አጎራባች ሀገሮች የገባው ሰው ቁጥር 200 ሺህ መድረሱን አስታውቋል። ግማሽ የሚሆኑት የተሻገሩት ወደ ፖላንድ ነው። ይህ በእንዲህ እንዳለ ጸረ ጦርነት ሰልፎች የካቴሪንበርግ ውስጥና በሌሎችም የሩሲያ ከተሞች ትናንት ተካሂደዋል። ሰልፈኞቹ ጦርነት አያስፈልግም እያሉ ሲጮሁ ነበር ተብሏል። ዩናይትድ ስቴትስ ተጨማሪ ወታደራዊ ድጋፍ ለዩክሬን እንደምትልክ አስታውቃለች። ከተጥቁ መሃል ጸረ ታንክ መሳሪያዎችና የአየር መቃወሚያ ማጠናከሪያ እንደሚገኙበት ታውቋል። ዋና ከተማይቱ እንዳትወድቅ መከላከል የሞት ሽረት ጉዳይ ነው ሲሉ ፕሬዝዳንት ዜሌንስኪ አውጀዋል። значит так я тут I am here we are not putting down arms ዜሌንስኪ ብለዋል። ዜሌንስኪ ከኪየቭ ትጥቃችንን አናወርድም ሀገራችንን እንከላከላለን ምክንያቱም መሳሪያችን እውነት ናት ብለዋል። እውነታችን ደግሞ ይህ የኛ መሬት ነው ሀገራችን ነች ልጆቻችን ናቸው ይህንን ሁሉን እንከባከባለን ሲሉ አክለዋል። በዩክሬን የቀድሞ የዩናይትድ ስቴትስ አምባሳደር ዊሊያም ቴይለር ለቪኦኤ በሰጡት ቃል ዜሌንስኪ ዜጎቻቸውን ከጀርባቸው ማሰለፍ መቻላቸውን ተናግረዋል። ዋሽንግተን ለዩክሬን የ350 ሚሊዮን ዶላር ተጨማሪ ወታደራዊ ድጋፍ እንደምትሰጥ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ትናንት አስታውቀዋል። ዩክሬንያውያኑ እየተዋጉ ያሉት ሩሲያ ከገመተችው በላይ ጠንካራ ሆነው ነው ብለዋል የፔንታገን ባለስልጣናት። የሩሲያው ኢንተርፋክስ የዜና አገልግሎት ዛሬ ባወጣው ዘገባ በወረራው ውስጥ 3 ሕፃናትን ጨምሮ 198 ዩክሬናውያን መገደላቸውን የዩክሬን ጤና ሚኒስቴር መናገሩን አመልክቷል። የተገለጸው ቁጥር ሲቪሎችን ብቻ የሚመለከት ይሁን አይሁን ግልጽ አይደለም። ሩሲያ የጉዳቷን መጠን ባትገልጽም ዩክሬናውያኑ ግን በአራቱ ቀን ውጊያ ከ1000 በላይ ሩሲያውያን ወታደሮችን ገድለናል ብለዋል።
የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ ምላሽ ሰጪ ኃይሉን አነቃንቆ ተጨማሪ ወታደሮችን ወደ ምስራቅ ግንባሩ አሰማርቷል። ኔቶ ይህንን እርምጃ የወሰደው ከትናንት በስቲያ ባካሄደው አስቸኳይ ስብሰባው ነው። በስብሰባው ላይ የዩናይትድ ስቴትስ ፕሬዚደንት ጆ ባይደንም በኢንተርኔት መሳተፋቸውን የዋይት ሃውስ ቢሮአችን ኃላፊ ፓትሲ ዊዳኩስ ዋራ ዘግባለች። ከስብሰባው በኋላም ባይደን በሩሲያው ፕሬዚደንት ቭላዲሚር ፑቲንና በከፍተኛ ባለስልጣኖቻቸው ላይ ተጨማሪ ማዕቀቦችን በመጣል የአውሮፓ አጋሮቻቸውን ተቀላቅለዋል። የሩሲያ ወረራ እየገፋ ሄዷል። ዩክሬን ዋና ከተማ ኪየቭ ውስጥ እየደረሰ ያለው ጉዳት እየጨመረ መጥቷል። ጥቃቱ ያስፈራቸው የከተማይቱ ነዋሪዎች በመድር ውስጥ የከተማ ባቡር መግቢያዎችና መተላለፊያዎች ውስጥ እየተጠለሉ ነው። ዋይት ሃውስ በመስኮብ ላይ እያሳረፈ ያለውን ጫና እያበረታ ነው። Following a telephone conversation President Biden held with European Commission President Ursula von der Leyen President Biden ከአውሮፓ ኮሚሽን ፕሬዚደንት ኡርሱላ ፎን ደር ላይን ጋር በስልክ መነጋገራቸውና የአውሮፓ አጋሮቻቸው በወሰዱት እርምጃ መሰረት እርሳቸውም በፕሬዝደንት ፑቲንና በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ እንዲሁም በሩሲያ ብሔራዊ ደህንነት ቡድን አባላት ላይ ቀጥተኛ ማዕቀብ መጣላቸውን የዋይት ሃውስ ቃል አቀባይ ጄን ሳኪ ትናንት ለጋዜጠኞች ተናግረዋል። ፕሬዚደንት ቭላዲሚር ፑቲን የዩክሬን ጦር ኃይሎች መንግስቱን እንዲጥሉ ጥሪ አድርገዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ደግሞ ራሳቸውም ጦራቸውም ኪየቭ ውስጥ ያሉት ሀገራቸውን ለመከላከል መሆኑን ገልጸው ውጊያውን እንዲጋፈጡ አሳስበዋል። የኔቶ ጠቅላይ ቢሮ መቀመጫዋ ብራስልስ ውስጥ ዩክሬናውያን አደባባይ ወጥተው የጦር ህብረቱ ፊት ድምጻቸውን አሰምተዋል። የወታደራዊ ጥምረቱ መሪዎች እንዲሁም የፊንላንድ የስዊድንና የአውሮፓ ህብረት መሪዎችም ለአስቸኳይ ስብሰባ ተቀምጠዋል። የኔቶ ዋና ጸሐፊ የንስ ሽቶልተንበርግ የጦሩ ድርጅት የዩክሬንን ሉዓላዊነት የግዛት ጥብቅነት ራሷን የመከላከል መብቷን የራሷን መንገድ ራሷ የመምረጥ መብቷን ሙሉ በሙሉ እንደሚደግፍ ተናግረዋል። We fully support Ukraine's sovereignty and territorial integrity, its right of self-defense and its right to choose its own path. የጦር ትብብር ድርጅቱ የመከላከያ አቅዱን አንቀሳቅሷል። ተጨማሪ ወታደሮችን ወደ አባል ሀገሮች ምስራቃዊ ወሰን ልኳል። Ukraine's neighbors who are in NATO, we see that happening already, but otherwise there's not የኔቶ አባል የሆኑ የዩክሬን ጎረቤቶችን የማጎላበት ስራ እየተከናወነ ነው። ከዚያ ውጪ ብዙም እንቅስቃሴ የለም። ምክንያቱም ዩናይትድ ስቴትስም ኔቶም ዩክሬን መሬት ላይ እየተካሄደ ባለው ውጊያ ውስጥ እንደማይገቡ እናውቃለን። ማንም ለሚያደርገው ነገር ልካለው ብለዋል። በጆርጅ ታውን ዩኒቨርሲቲ የዩሬዥያ የሩሲያና የምስራቅ አውሮፓ ጥናቶች ማዕከል ከፍተኛ ማካሪ አንጀላ ስተንተን ከቪኦኤ ጋር በስካይፕ ባደረጉት ቃለ ምልልስ በኔቶ ስብሰባ ላይ በርቀት የተሳተፉት ባይደን ከዩክሬኑ ዜሌንስኪ ጋር ማውርተዋል። ባይደን ለኔቶ አጋሮቻቸው ማረጋጋጫ ለመስጠት በዚህ ባለቀው ሳምንት መጀመሪያ አካባቢ ተጨማሪ ወታደሮችን ወደ አውሮፓ አሰማርተዋል። ከትናንት በስቲያ አርብ በፕሬዝደንት ባይደንና በአውሮፓ አጋሮቻቸው ፑቲን ላይ በቀጥታ የተጣሉት ማዕቀቦች ምዕራባውያኑ ሩሲያ ላይ ሐሙስ ባሳረፏቸው ማዕቀቦች ላይ ተጨማሪ ናቸው። ማዕቀቦቹ መስኮብ ላይ የተነጣጠሩ ይሁን እንጂ አሜሪካውያንን በኢኮኖሚ የሚቆነጥጥ መዘዝ እንደሚኖራቸው ባይደንን ራሳቸውን ደግሞ በፖለቲካ ሳይጎሽማቸው እንደማይቀር በአሜሪካ ኢንተርፕራይዝ ኢንስቲትዩት ከፍተኛ የክብር ተጋባዥ ኖርማን ኦንስታይን አመልክተዋል። ተስፋቸው ምንም የሚመጣ ጉዳት ቢኖር ለአጭር ጊዜ በመጣኔ ሀብቱ በኩል በነዳጅ ዋጋ፣ በምግብ መኖርና በዋጋው ላይ ብቻ ይወሰናል የሚል መሆኑን ተናግረዋል። ከዚህ አልፎ ግን የባንክ ስርዓቱን የኤሌክትሪክ ኃይል ቋትና መረቡን እንዳይነካ ነው ምኞታቸው ኦርንስታይን። ይህ ዘገባ የተቀረጸውና ለስርጭት የገባው ቀደም ብሎ በመሆኑ የመጨረሻ ሁኔታዎች አልተካተቱበትም። ትኩስ መረጃዎችን በዜናው ውስጥ አድምጠዋቸዋል ወይም ያገኟቸዋል። ምስራቅ አውሮፓ ምድር ላይ እየተካሄደ ያለ መቆራቆስ በምዕራባውያኑ በተለይ በኔቶና በመስኮብ መካከል የተፈጠረው መፋጠጥ እና መካረር ወዴት እንደሚያመራ ዛሬ መናገር ቢከብድም ብዙዎች ከየአካባቢው የየራሳቸውን ትንታኔና ግምቶች እየሰጡ ነው።
በወሎ ዩኒቨርሲቲ የታሪክ ትምህርት ክፍል መምህሩ ዶክተር አሰፋ ባልቻ ሐሳባቸውን እንዲያካፍሉት ደሴ ያለው ባልደረባዬ መስፍን አራጌ ጠይቋቸው ነበር። ዶክተር አሰፋ ከታሪክ ዳራ ይነሳሉ። ዩክሬን ከቀድሞዋ ሶቪየት ህብረት አባል ሪፐብሊኮች አንዷ እንደነበረች ህብረቱ በኢትዮጵያ አቆጣጠር በ1984 ዓመተ ምህረት ታህሳስ 22 ሲፈርስ ከተፈጠሩት 15 አዳዲስ ሀገሮች አንዷ እንደሆነች ያስታውሱና ለውጡ ለአዲስ ዓለም ስርዓት መክፈቻ እንደሆነ ይገልጻሉ። የቀዝቃዛ ዓለም ጦርነት የሚባለው ካለቀ በኋላና የሶቪየት ዩኒየን ከፈራረሰች በኋላ የመጣው ዓለም ወደ አንድ ዩኒፖላር ነው የሚሉት እነሱ። ዩኒፖላር ወደሆነ ዓለም መጥቷል ተብሎ ታስቦ ነበር። እንግዲህ 1990ዎቹ መጀመሪያ ላይ ሁሉም አገሮች ኢንዲፐንደንት እንዲሆኑ ተደርጓል። ነገር ግን እነዚህ የተበተኑት አገሮች እንደገና መልሰው በውስጣቸው የድንበርና የተለያዩ ጥያቄዎችና ግጭቶች አላቸው። ማይነር ናቸው፣ እነሱ ትልቅ አልነበሩም። አሁን ወደ ዓለም አቀፋዊ መድረክ ይዞት የመጣው ነገር ቢኖር ምንድነው? የሮት ዓለም ልዩነት የሚባለው ነገር እዚህ ላይ ሊታይ የሚችል ብዙም ነገር የለም። ነገር ግን እንደገና መልሶ ዓለምን ወደ መቆጣጠር መውሰድ የሚፈልግ ኃይል ምዕራቡ ምንጊዜም ቢሆን ከእጁ እንዲወጣበት አይፈልግም። የምዕራቡ ሊበራል ዲሞክራሲ ወደበር አሁን ኒዮ ሊበራሊዝም በተለየ አይነት መልኩ የምናወራው አይነት ሁኔታን የሚቀይር ነገር በቀላሉ የሚመጣ አይደለም። ነገር ግን በእነዛኞቹ በኩል የዋይት ራሽያንስ እንደገና ሩሲያኖቹ ወይም አሁን ራሽያ ፌዴሬሽን እየተባለ የሚጠራው በቭላድሚር ፑቲን የሚመራው ሀገር እንግዲህ የቭላድሚር ፑቲን ወደ ስልጣን አመጣጥ፣ የአልሲንን አወዳደቅ፣ የጎርባቾፍን የጥገና ለውጥ ፍለጋ የመሳሰሉትን ሁሉ አልፎ መጥቶ ሲን እጅ ከወደቀች በኋላ ራሻ በጣም ብዙ ችግሮችን እያስተናገደች ነው ያለችው። እንግዲህ እዚ አካባቢ ያለውን ጂኦ ፖለቲካል ኢንትረስት እና ፍላጎት ወይም ወታደራዊ እና ደግሞ የጸጥታ ጉዳይ የአጎራባች ሀገሮች ጋር ያላትን እንትን ወደ ሱፐር ፓወርነት ልትቀይረው ፈልጋለች። እና ሱፐር ፓወር ናት፣ የኒውክሌር ሀይል ናት ትልቋ፣ እንግዲህ አለማችን ላይ ያለች ሁለተኛ ማለት ይቻላል። ከአሜሪካን ቀጥል ያለች ትልቅ ሀይል ናት። ምናልባትም አሁን አይታወቅም የመሳሪያ ሽቅድምድማቸውን ለማቆም ድሮ ዲቴንቴ ምናምን እየተባለ የሚቹዋል ዲስትራክሽን እንትን ስምምነቶች ነበሩ የመቀነስ የምናምን ነበሩ። እነዛ ሁሉ ቀርተው አሁን ወደ ፉክክር ውስጥ እንደገና እንዲገባ ተደርጓል። ለምን ይሄን አደረገ ብትለኝ ይህን የነጭ ራሽያኖችን ናሽናሊዝም የሚባል ነገር አለ፣ ብሔራዊ ናሽናሊዝም ፓትሪዮቲዝም ምናምን እንደገና መቀስቀስ ጀመረ የስልጣን መኖሪያ ያደረገው እና ዩክሬንን እንዲህ አይነቱ ሁኔታ ውስጥ የሚከት ምን ይኖራል? ሩሲያንስ ይህንን ያህል በዩክሬን ላይ እንድታተኩር የሚያደርጋት ነገር ምን ይሆን? ዩክሬን በስፋቷ ከራሽያ ቀጥላ በሁለተኛ ደረጃ የምትመራ ናት። ማለት በአውሮፓ ትልቅ አገር ተብላ ነው የጠቅላላው ውድድሯ ወደ ስምንተኛው ከአውሮፓ ያረጋታል በስፋት ደረጃ፣ በቆዳ ስፋት ደረጃ። እሷም ሀብታም ናት። እነ ቸርኖቬል ሁሉ የነበሩት እዛ ነው። ቸርኖቬል የሚባለው ኒውክሌር ማብላያ እንትኑ ፕላንቱ የነበረው አሁን ትናንት ይዟል የተባለው እና ሌሎቹንም የብላክ ሲ ጋር የሚያገናኘው ወደብን ባለቤት ናት። ኦዴሳ ምናምን የሚባለው እነሱ ሁሉ ስትራቴጂክ እንትናቸው ቀጥታ ከራሽያ ፌዴሬሽን ጋር በምስራቅ ስለሚያዋስናት፣ ያው በሰሜን ባይለሮስ የምትባላለች የቤለሮስን ፕሬዚደንት ታውቀዋለህ በምን ያህል አምባገነንና ኃይለኛ እንደሆነ። እሱ ከፕሮ ራሽያ ነው፣ አፍቃሪ ሩሲያዊ ነው። አሁን ታችም ዩክሬን የነበረው አፍቃሪ ሩሲያ ነበረ። መጀመሪያ የነበረው ዩኖኮቪች ነው ምናምን የሚባለው ሰውዬ የነበረው ኦራንጅ አብዮት ወደኋላ ሄደ ታያለ። እስከ 2004 ወደኋላ ሄደ ብትመለከተው ታሪኩ እንደዛ ነው። በኋላ ላይ ያው ተገልብጦ ሌላ አንድ ራሽያም ጋር ፍቅር አልነበረም፣ ግን አንድ ፕሬዚዳንት ምርጦ በመርዙ ለመግደል ብዙ ሙከራ ተደርጎበት ከዛ በኋላ የሁን ዩኖኮቪች ምል ፕሬዚደንት 2014 ላይ ከተገለበጠ በኋላ የመጣውና ወደ ራሽያ የማያደላ አይነት መንግስትና ምዕራብ ፕሮ ዌስተርን የሆነ ምዕራብ አፍቃሪ ምዕራብ ዩሮፒያን አፍቃሪ የሆነ መንግስት መጣ ከተባለ ጀምሮ ራሽያ በቃ ራሷን አስታጥቃለች፣ በጣም ተቸግራለች። ለምን የመጀመሪያው ኢሚዲየት የሆኑ ኒቨር ይባላል የመጀመሪያው ጎረቤትህ አስቸጋሪ ወይም ለየት ያለ ሪዮት ወይም ፖለቲካዊ ስርዓት ከተላለው ብሎ ካለ ለኔ ኤግዚስተንስ ጥሩ አይደለም ነው የሚለው። እንደውም እንደ ፑቲን አባባል ናዚዎች ናቸው የመጡት ይላል። አሁን ያለው ዘለንስኪ የሚባለው ፕሬዚደንቱ ጁ ነው እና ጁ በመሆኑ እንደውም ዲዘናስኬሽን ምናምን የሚባል ሌላ አይነት እንትን ተባለ። እንዴት አድርጎ ሊሆን ይችላለሁ ይላል እሱ ይከረከራል። እኔ ጁ ነኝ በትውልዴ እንዴት ናዚ ሊሆን ይችላለሁ ይላል። እና ናዚዎች ናቸው ወደ ስልጣን የመጡት ናዚዎቹ ማስወገድ እንፈልጋለን ነው የሚለው ፑቲን። ይሄ ማለቱ እንደው ለእንትኖ ያህል ነው እንጂ ምዕራባውያኖቹ እኔን ድንበር አይጠጉ፣ በተለይ የኒውክሌር መሳሪያቸውን ይዘው ከኔ አካባቢ እንዳይደርሱ። ይሄ ደግሞ ኤር ዲፌንስ ሲስተም ይባላል የሚሳይል ኤር ዲፌንስ ሲስተም ይባላል። በነ ቡሽ ጊዜ የተጀመረ እናንትን ያለ እሱ ሲስተም ፖላንድ ላይ ነው ያለው አሁን ይመስለኛል የቆመው። ከፖላንድ አልፎ ቀጥለው የሚገኝ እንትን ነው እንግዲህ። እሷን ካለፈች ፖላንድ በአንድ በኩል ያዋስናታል ዩክሬን፣ ስሎቫክ አለች፣ ከታች አሉ ደግሞ ሞልደቫና ሌሎችም አሉ። እነዚያን አገሮች በቀጥታ በዩክሬን በኩል ነው የምታገኛቸው። አንዴ እነሱን ካለፍክ ደግሞ በዛ ቦልቲክ የሚባሉ አሉ፣ ኒትያ፣ ላቲቪያ እና ምናም የሚባሉ እነሱን ደግሞ ወዲያውኑ መድረስ የሚቻልባት በእነሱ በላይ በኩል ሊደርስባቸው ይችላል በሰሜን በኩል። ስለዚህ በጣም ስትራቴጂ የሆነ ቦታ ላይ ነው ያሉት። እና ምን ሊያደርግ ነው የምዕራቡ ዓለም እንትን ወደ እኔ የሚስፋፋው ኔቶ በተለይ የሰሜን አትላንቲክ ቃል ኪዳን የሚባለው ድርጅቱ ምን ያደርግ ወደ እኔ ይመጣል ነው ይሄ ማለት። ራሽያ
ብቻ ህልውናው ራሱ አደጋ ላይ ወድቋል። ስለዚህ ያላስጠጋም መጠጋት የለባቸው ራቁኝ ነው የሚለው ቢቻል እንደውም የወጡትን ሪፐብሊኮች በሙሉ የፑቲንን አላማ የሚደግፉ ቢሆኑ እመርጣለሁ ይላል። እንግዲህ በምን ያህል ይሻላል ይሄ ነገር? የፈረሰን ሀገር ራስ አብርሰ ራስ እንደገና መልሰ ደግሞ እቺ ሀገር እንደገና መልሽ ትልቅ ሀገር አደርጋለሁ ምናምን የሚል ነገር የሶስተኛውን ዓለም የሚመስል ፖለቲካ እዛ ላይ ይታያል። የምዕራቡ ዓለም ፍላጎት በቀጥታ ባይንጸባረቅም የኔቶ መስፋፋትና ራሻ በሩ ላይ በመቆም የሚገኘው ጥቅም ምን እንደሆነ አልገባኝም። ባይገኙስ ምን ይሆናሉ? ራሻስ ቢስፋፋ የሚለውን ነገር መመዘንና በሰፊው ማየት ይፈልጋል። የወሎ ዩኒቨርሲቲው ዶክተር አሰፋ ባልቻ ይቀጥላሉ። መስፍን ስለ ተስፋፋ የዓለም ጦርነት ስጋት ጠይቋቸዋል። የብዙዎችም ፍራቻና ጥያቄ ነው። እርሳቸው እንዲያ አይነት ቀን ከመጣ የመጨረሻው ቀን ብለው ነው የሚጠሩት። የተፋጠጡት ያደርጉት ይሆን? ስምንተኛሽ እንደምንድን ነው ያኛ መከራቀና የመጨረሻው ቀን የሚባለው? ሁሌ እንደተወራን የሶስተኛው ዓለም ጦርነትን አመጡ ማለት በራሳቸው ላይ ራሳቸው ቃታውን ሳቡ ማለት ነው። ለራሳቸውን ጥፋት ሰልፍ ዲስትራክሽን ነው። ስለዚህ እሱን አያደርጉ። ይህንን ለማድረግ ምዕራባውያን ፈቃድ ይሻለሁ። የሚኖሩት እኮ እነሱ ናቸው ዓለም ላይ፣ እኛ እኮ አይደለም የምንኖረው። ኑሯቸውን ጥለው በአብዛኛው አማኞች አይደሉም ፖለቲከኞች። በተለይ በአፋቸው አውሩ እንጂ የምድር ምቾት ጥለን በሰማይ ቤት እናገኘዋለን ብሎ የሚያስቡ የእኛ ቢጤ ምስኪኖች አይደሉም። ስለዚህ ለማንም ጥለው ላይ አይሄዱ። ያንንም ቃታ ማስፈራሪያ ነው እንጂ አንዱ ከሳበ ማለት በኒውክሌር ቋንቋ ከወዳኛው በኩል ኢሚዲየትሊ ያኛው ታርጌቱን ሳይመታ ከዚህኛው በኩል ተተኩሷል ማለት ነው። ያን ያህል ሬዲነስ አለ። ስለዚህ ይህንን ማድረግ በሚቻል ሁኔታ ውስጥ ናቸው ብዬ አልገምትም። ሶስተኛ ዓለም ጦርነትን ተነሱ የኒውክሌር ጦርነትና ይሄ ዶምስዳይ የምትለው የመጨረሻው አፖካሊፕስ የምንለዋል አለም የመጨረሻው እንትኑ ያ ይመጣል ብዬ አልገምትም። በሁለቱም በኩል ያሉ ቡድኖች የዓለምን ፍሬ የሚያጣጠሙ ናቸው። ማዕዘዋን የሚያውቁት እነሱ ናቸው። የዚህ የምድሩ አኑሮ እና የሚያጣጥሙት እነሱ ናቸው። ያንን የሚያጣጥሙት ደግሞ በብዙ ቢሊየን ህዝቦች መከራ ላይ ነው። ስለዚህ ሁለት የተፋጠጡ ዓለምን መቆጣጠር የሚፈልጉ ኃይሎች እንትን ይመስላል አለ አይደለም። እንደገና ሁለተኛ ዙር የቀዝቃዛው ዓለም አይነት ጦርነት እንትን ውስጥ የገቡ የሚመስል ያለ ይመስለኛለን። እንግዲህ እዚያ ማዶ ባህሮችና ብዙ ሰማዮችን ተሻግሮ ያለ የአውሮፓ ጦርነት አፍሪካን ያስፈራ ይነካ ይሆን እንዴ? ዶክተር አሰፋ በቀጥታም ባይሆን በተዘዋዋሪ መንገድ ሁሉንም ዓለም ህዝቦች ይነካል እንዲህ አይነት ጦርነቶች። ምክንያቱም የሚነኩት ቦታዎች ማለት ጦርነቱ የሚቀሰቀስባቸው ቦታዎችና ግጭቶች ያሉበት ቦታዎች ላይ ያለው ወታደራዊ እንቅስቃሴ ብቻ ሳይሆን በወታደራዊ እንቅስቃሴ የተነሳ የሚስተጓጎሉ የትራንስፖርት፣ የሚስተጓጎሉ የሸቀጥ ዝውውሮች፣ የሚስተጓጎሉ የሰዎች ዝውውሮችን በግምት ውስጥ ስታስገባ ነዳጅ ለምሳሌ ከራሻ ወዴት ስንትና ስንት ሀገር ይሄዳል? አሁን የራሻ አውሮፕላን በዚህ አየር ክልል እንዳታልፍ በዛ አየር ክልል እንዳታልፍ ምናምን መባሉ ቀላል ነገር እንዳይመስል እና የራሻ ነዳጅ መስመሩ በዚህ እንዳያልፍ ጀርመኖች የዘጉትን አይተሃል። እንግዲህ ከበፊት የተዘረጉትን በየት በኩል በየት እንደሚያልፉ መስመሮቹን በደንብ መመልከት ነው። የእነሱ መስተጓጎል የመሳሰሉት በመካከለኛ ምስራቅ ላሉ ላልተነኩት ልበለው ወይም ሬላቲቭሊ ፒስፉል በሆነው የዚህ የአረቡ ፔኒንሱላ አካባቢ ላሉት የነዳጅ ባለሀብቶች ደግሞ እንደፈለጉ በበርሜሉ ላይ እንዲጨምሩ ይረዳቸዋል። ይህ ማለት ሁሉም ዓለም ህዝብ ጠቅላላ የተባበሩት መንግስታት ድርጅት አስቸኳይ ጉባኤ እንዲጠራ የጸጥታ ጥበቃ ምክር ቤቱ ዛሬ እሁድ ድምፅ ይሰጣል ተብሏል። ምክር ቤቱ ጥሪው እንዲደረግ ከወሰነ ባለ 193 አባል መንግስታቱ ስብሰባ ነገ ሰኞ ተቀምጦ ይመክራል። እንዲህ አይነት ጉባኤ ለድርጅቱ ተዘውትሮ የሚስተዋል አይደለም። በዓለሙ ህብረት ታሪክ ባለፉት 72 ዓመታት ውስጥ 10 ጠቅላላ ጉባኤዎች ብቻ ናቸው የተጠሩት። ይህ በሩሲያ የዩክሬን ወረራ ላይ የሚነጋገር ጠቅላላ ጉባኤ እንዲጠራ ወይም እንዳይጠራ ለመወሰን ከጸጥታ ጥበቃ ምክር ቤቱ 15 አባላት የዘጠኙ በቂ ነው። ውሳኔን የማስቆም ወይም ድምፅን የመሻር ኃይል ቦታ አይኖራቸውም። አሁን ባለው የምክር ቤቱ አዝማሚያ ደግሞ ጉባኤው እንዲጠራ የሚቀርበው ሐሳብ ተቀባይነት የማግኘቱ ነገር ይበልጥ የተጨበጠ እንደሚመስል ዲፕሎማቶችን የጠቀሰ የሮይተርስ ዘገባ አመልክቷል። ዘጠኙ ይሁን ካሉ በቂ ነው። የአሁኑ አስቸኳይ ጉባኤ ጥሪ ሐሳብ የገባው ከትናንት በስቲያ በተደረገው የምክር ቤቱ ስብሰባ ላይ የመስኮብን እርምጃ ለማውገዝ የቀረበውንና የተመከረበትን የውሳኔ ሐሳብ ሩሲያ ውሳኔን በማስቆም ወይም በመገልበጥ ኃይሏ ውድቅ ካደረገችው በኋላ ነው። ያንን ረቂቅ የምክር ቤቱ 11 አባላት ሲደግፉት፣ ቻይና፣ ህንድና የተባበሩት አረብ ኤሚሬቶች ድምፅ ከመስጠት ታቅበዋል። ምንም እንኳ የጠቅላላ ጉባኤው ውሳኔ ምንም ይሁን ምን አሳሪ ባይሆንም የፖለቲካ ክብደቱ ግን በቀላል እንደማይታይ ነው ዲፕሎማቶቹ የሚናገሩት። ዩናይትድ ስቴትስና አጋሮቿ የሚፈልጉት የፕሬዚደንት ቭላዲሚር ፑቲን ወረራ በዓለም የተወገዘ ሩሲያም የተነጠለች የተገለለች አገር መሆኗን ማስጨበጥ ነው። የዛሬ 8 ዓመት ፑቲን ክሪምን ወይም ክሪሚያን ይዘው ያካሄዱትን ውሳኔ ህዝብ ተቀባይነት የሌለውና ውድቅ ለማድረግ የቀረበውን ሐሳብ 100 አባል መንግሥታት ተቀብለውታል። 11 አገሮች ተቃውመዋል። 5 ታቅበዋል።
24 ሀገሮች ጨርሶውንም ድምጽ አልሰጡም ነበር። በሌላ በኩል ዋና ጸሐፊ አንቶኒዮ ጉቴሬሽ ትናንት ለዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስልክ ደውለው ድርጅቱ ለዩክሬናውያን ሰብአዊ እርዳታ የሚደርስበትን ሁኔታ ለማጠናከር የያዘውን እቅድ እንደነገሯቸው የድርጅቱ ቃል አቀባይ ለጋዜጠኞች ገልጸዋል። ጉቴሬሽ ከነገ በስቲያ ማክሰኞ ለዚሁ ጉዳይ የሚያውሉትን ገንዘብ ለማሰባሰብ ጥሪ ያደርጋሉ። በመቶ ሺዎች የሚቆጠሩ ዩክሬናውያን ለመፈናቀልና ለስደት በመዳረጋቸው በሚቀጥሉት 3 ወራት ውስጥ እርዳታ ለማድረስ ከ1 ቢሊዮን ዶላር በላይ እንደሚያስፈልግ የድርጅቱ የረድኤት ጉዳዮች ኃላፊ ማርቲን ግሪፊት አስታውቀዋል። ይህንን የሩሲያ ዩክሬንን ጉዳይ ከርቀት ሆነው በቅርብ የሚከታተሉ እጅግ ብዙ ናቸው። የተለያዩ አቋሞችንና ሐሳቦችን ይዘው የሚከራከሩም አሉ። የኢንተርኔት መድረኮችና የኢሜል ቡድኖች የሚያንሸራሽሯቸውን ሐሳቦች መከታተል ከውቅያኖስ እንደ መጭለፍ ነው። ከመካከላቸው ለአንዱ ኢሜል ላኩኝና ሐሳባቸውን ሊያካፍሉኝ ተስማሙ። ተገናኘን። መቼም ቭላዲሚር ፑቲንን የመሰለ በፖለቲካውም በስለላውም የተካነና የበሰለ ሰው ግራቀኝ ሳይያይ መዝለቂያና መውጫውን ሳይገናዝብና ሳይመዛዝን እንዲያው ዘው ብሎ እንዲህ አይነት ደፋርና አደገኛ ሁኔታ ውስጥ ይገባል ብሎ ለማሰብ ለመገመት ይከብዳል። ቀላል መውጫ አይኖራቸው ይሆን? እሱ ነው እኔ ትልቁ ጥያቄ እሱ ነው። ምክንያቱም ለምንድን ነው ያልከኝ እንደሆነ አሁን የራሽያን መንግስትን ፕሮፓጋንዳ የሰማህ እንደሆነ ምን ይላሉ? አንደኛ ኒዮናዚ ነው ያለው መንግስት ይላሉ። የአሁኑ ፕሬዚደንት ዩክሬን ጁ ነው። ይሄ ኒዮናዚ የሚለው ነገር ዝም ብሎ ፋብሪኬት የሚያደርጉት ነገር ነው። ሁለተኛ ነገር ደግሞ እኛ ልክ ትዝልህ እንደሆነ አሜሪካኖቹ ኢራቅ የገቡ ጊዜ እኛ ኢራቅ ስንገባ ህዝቡ አበባ ይዞ ወጥቶ ነው የሚቀበለን ነበር የሚለው በግልጽ ይናገረው የነበረው። ዛሬም ራሻ እኛ ዋና ከተማዋ ውስጥ ስንገባ የዩክሬን አበባ ይዘው ነው የሚቀበሉን ሲል ነው የጠበቀው። ሞልቶቭ ነው ወንዱም ትንሹም ትልቁም እየተዋጋቸው ነው አሁን ነው መንገድ ለመንገድ ዋና ከተማዋ አካባቢ ላይ የህዝብ ድጋፍ የለውም። የአንድ የራሳቸውን ደጋፊ የሆነ ሰው አንጥተው ህዝቡ ላይ ማስቀመጥ ይፈልጋሉ። ያ ግን ስንት ጊዜ ነው ሊቆይ የሚችለው? ከአሁን በፊት እኮ ትዝ ይልሃል የማይፈልጉትን ዲክቴተር አባረው ነው ዴሞክራቲካሊ ሌላ መንግስት እንፈጥራለን ብለው ያሉት። ለራሻ መውጫ ያለበት ሁኔታ ላይ አይደለም ያለው። አሁን ስዊድን እና ፊንላንድም ከአሁን በፊት በጣም ኒውትራል ሆነው ለብቻችን ነው የምንኖረው ብለው የነበሩ ሀገሮች አሁን ነው የራሻ ዩክሬንን መውረር ዲስከሽኑንም ውይይቱንም ኤንድ ሪዛልቱንም ወይም ደግሞ የመጨረሻውን ውጤትም እየቀየረው ነው። ምክንያቱም እኛ ትንንሽ ሀገሮች ነን፣ የሰላም ሀገሮች ነን ብለን ምንድን ነው መሳሪያና የሚሊተሪ ኃይላችንን አልገነባንም። ስለዚህ አሁን ለእኛ አሹራንስ የሚሆነን ከኔቶ ጋር መሰለፍ ነው ብለው ነው። እንዲሁም ራሻ እነሱን አሁን እንደገና እያሰራራ ነው። እንደዚህ አሁን በ21ኛው ክፍለ ዘመን ላይ ቡሊ ሆነው መኖር አይቻልም። ራሻ አሁን እያደረገ ያለው ቡሊነት ማለት በጥባጭ ማለት ነው በአማርኛ የሚሉኝ። ኦኬ አዎ ይሄ በጉልበቱ የሚኖር አዎ በጉልበቱ ነው። ተማሪዎች እያለን እያስገደደ ምሳ የሚነጥቅ እያስገደደ ከኪሳችን ፍራንክ የሚያወጣ አይነት የዱርዬ ፖሊሲን የያዘው ራሻ። ምክንያቱም በዓለም ውስጥ በምትኖርበት ጊዜ ልክ እንደ ማንኛውም ነገር አንተ አሁን ሱቅ ከግራና ከቀኝ ስትከፍት አንድ መሀል ላይ አንድ ቦታ ላይ ስትከፍት ከግራህም ከቀኝህም ከፍለፊትህም ካሉት ሱቆች የተሻለ አቅርቦት ሲኖርህ ነው ብዙ ሰው ወደ አንተ ጋር ሊመጣ የሚችለው። ግን ዱላ ይዘህ ሌሎቹ ሱቆች ውስጥ የሚገቡትን ሰዎች እየደበደብክ ወደ እኔ ጋር ነው ማለት አትችልም። አሁንም የራሻ ከዩኤስቱ ጋር ኮምፒት ማድረግ ከቻለ ወይ በኢኮኖሚ ኮምፒት ማድረግ አለበት ወይ በቴክኖሎጂ አድጎ እኔ ጋር ብትመጡም ይህ አይነት ቴክኖሎጂ ይኖራችኋል፣ ማደግ ትችላላችሁ፣ ስቴብል ልትሆኑ ትችላላችሁ ማለት መቻል አለበት። አሁን እኮ ራሻ የቀደም እንዳልነው የኢኮኖሚውን መጠን የተመለከትከው እንደሆነ ካሉት 15 የድሮ የሶቪየት ዩኒየን ወይንም የሶቪየት ህብረት ሀገሮች ውስጥ ስትመለከት ከስምንቱ ከ15 ውስጥ ከስምንቱ ከሱ ተገንጥለው ከሄዱት ትንንሽ ሀገሮች ያነሰ ነው በጂዲፒ ፐር ካፒታ ወይንም ደግሞ በነፍስ ወከል ያለው የኢኮኖሚ ኃይል። ያንን የሚያክል ሀገር፣ ያንን የሚያክል እውቀት ያለበት ሀገር፣ ያንን የሚያክል ቴክኖሎጂ ያለበት ሀገር ኢኮኖሚ ላይ ፎከስ ማድረጉን ትቶ ይሄ የድሮውን የናሽናሊስት ራሽያን ድሮ የነበረውን ታሪክ እየተረከ መኖር የሚችል ኃይል የሚፈልግ ኃይል ነው። ይሄ ለራሽያኖችም አልሆነም ለማን ነው ስሙ ዙሪያቱም ላሉት ሰው ጀስት ቱ አድ ዋን ኤግዛምፕል አሜሪካ ውስጥ አሁን አንድ ደሃ የሚባል ሰው በግለሰብ ደረጃ የአመት ገቢው
$12,880 ነው ይሄ ደሃ የሚባለው ሰው ነው ማለት ነው ደሃ በመትባልበት ጊዜ ደግሞ አሜሪካ የአሜሪካ መንግስት ድጋፍ ይሰጣል ለምሳሌ $1,500 የሚከራይ አፓርትመንት ውስጥ $300-$400 እንድትከራይ ይረዳሃል የምግብም ኩፖን ይሰጣል ይሄ ምግብ ሄደህ በነጻም ትገዛበት ሰው ሱሱ ሲጨመር አንድ ሰው ደሃ ማለት አሜሪካ ውስጥ $16,000-$17,000 ድረስ ኢንካም አለው ማለት ነው ደሃው ራሻ ውስጥ ማከለኛ ኢንካሙ ይሄ በቃ አብሬጅ የምትለው 10,100 ነው ከአሜሪካ ደሃ ከሚባለው በ50% በላይ ዝቅተኛ ያ እዛ ላይ ፎከስ ከማድረግ ይልቅ ራሻ እያደረገ ያለው መሳሪያ እየገነባ በዛ እያስፈራራሁ በዛ ኃይል ይዤ አካባቢዎችን እያስጨነቅኩ ኖራለሁ ነው ይሄ ለራሻም አልሆነ ዙሪያውም ላሉት ሀገሮች አልሆነ የሜሪላንዱ ዶክተር ዮናስ ብሩ ናቸው ዮናስ ብሩ ባላለሁ ለብዙ ጊዜ ዓለም ባንክ ውስጥ ነበርም ሰራው የመጨረሻው ስራዬ የዓለም የኢኮኖሚክ ንጽጽር የሚባል የዓለምን ጠቅላላ ኢኮኖሚ የሚያነጻጽር ክፍል የዓለም አቀፍ ምክትል ኃላፊ ሆኜ ነው ሰራይ ነበርው ከዛ በተረፈ ላጭር ጊዜ ፕራይም ሚኒስተር አብይ የኢኮኖሚ አማካሪ ካውንስል ብለው ሲፈጥሩ ለዛ ተመርጬ ከዛም አልፎ ላጭር ጊዜ የኢንትሪም ቼር ወይንም ደግሞ ጊዜያዊ ሰብሳቢ ሆኜ ሰርቻለሁኝ በዚህ በዳያስፖራ ስራ ላይ ብዙ ሳተፋለሁ የኮቪድ አድቫይዘሪ ግሩፕ የሚባል ተፈጥሮ በብዛት ዶክተሮች አሉበት ግን የተወሰነ ደግሞ ሐኪሞች አሉ እንደሆነን የኢትዮጵያ መንግስትና ማክር ነበር እዛ ላይ አጋር ሰብሳቢ ነው ወይንም ኮቸር ነበርኩኝ በናይን ላይም እንዲሁ የውጭ ጉዳይ ሚኒስተሩን ለማማከር አንድ የተቋቋመ የናይል ክለብ የሚል ግሩፕ ነበረ የሱም ሰብሳቢ ነበርኩ በህዳሴ ጉዳይ ማለት ነው አዎ ሳተፋለሁ ለማለት መኖረው ዋሽንግተን አካባቢ ሜሪላንድ ስቴት ውስጥ ነው ከዶክተር ዮናስ ብሩ ጋር ሌሎችን በርከት ያሉ ነጥቦችን አንስተን ተወያይተናል ዌብሳይታችንና ማህበራዊ ገጾቻችን ላይ ይከተሉን። ከዶክተር ዮናስ ጋር በኢሜል ግሩፕ ሲከራከሩ ያገኘኋቸውን ሌላም ታዛቢ ለንግግር ጋብዤ ነበር። በሚሰሩበት ቦታ ምክንያት የጥቅም ግጭትና ሌሎችም አስፈላጊ ችግሮችን ለመከላከል ሲባል በዚህ ጉዳይ ላይ በራዲዮ ቀርበው የግል ሐሳባቸውን ባያንሸራሽሩ እንደሚመርጡ ከትህትናና ከአክብሮት ጋር ገልጸውልኝ ተለያይተናል። ሌሎችን ለማግኘት እጥራለሁ። ያዝኳቸው መልሳለሁ። ግዙፉ ማህበራዊ መገናኛ ዩቲዩብ የሩሲያ መንግስት ይዞታ የሆነው የሩሲያ ቴሌቪዥን አርቲ እና ሌሎችም ሩሲያውያን ቻናሎች በመድረኩ ላይ ከሚያወጧቸው ቪዲዮዎችና ማስታወቂያዎች ገንዘብ ማግኘት እንዳይችሉ ትናንት አግዷል። ፌስቡክም ሩሲያ ዩክሬንን መውረሯን ተከትሎ ተመሳሳይ እርምጃ ወስዷል። ዩቲዩብ በመንግስቱ ጥያቄ መሰረት የአርቲና የሌሎችም ጣቢያዎች ስርጭቶች ዩክሬን ውስጥ እንዳይታዩ መታገዳቸውን አስታውቋል። የፕሮፓጋንዳ ተቋማት ያሏቸው ሩሲያ 24፣ ታስ፣ አርአይኤ ኖቨስቲም እንዲታገዱ ዩቲዩብን መጠየቃቸውን የዩክሬን ዲጂታል ሚኒስትር ሚኻይሎ ፌዶሮቭ ትናንት በትዊተር አስታውቀዋል። ዩቲዩብ እነዚህ ጣቢያዎችና የዜና አውታሮች ላይ የወሰደው ወይም የሚወስደው እርምጃ ይኑ